ካስኮል አዲር የሬዲዮ ስርጭት ጣቢያ ነው። ጤና ይስጥልን ክቡራትና ክቡራን አድማጮቻችን እንደምላችኋል። እለተ እሁድ አፕሪል 17 2016 ዓ.ም እንደ ጎርጎሳውያን አቆጣጠር ሲሆን እንደ ኢትዮጵያ አቆጣጠር ሚያዝያ 9 2008 ዓ.ም ነው። የእለተ እሁድ ከቀጥር በኋላ ጠራጥረልና ወቅታዊ ዜናዎችን ይዤላችሁ መቀርበው ከኮል አዲር ጣቢያ ዳዊት ጅግኔ ነኝ። በቅድሚያ ርዕሶችን ላሰማችሁ። የእስራኤሉ ጠቅላይ ሚኒስትር ቢንያሚን ኔታንያሁ ጉዟቸውን ባለፈው ሐሙስ ወደ ሞስኮ አቅንተዋል። ይህን በተመለከተ ከሞስኮ አቻቸው ቭላድሚር ፑቲን ጋር በመካከለኛው ምስራቅ ባህረ ሰላጤና በሶሪያ ውስጥ ያለውን ጭቅጭቅ እንዲሁም በፍልስጤም ራስ ገዛ አካባቢ ያለውን ውዝግብ ለመፍታት እንደሚመክሩ ጉዟቸው ወደ ሞስኮ አቅንተዋል። ትላንት ቅዳሜ በጃፓን ከተማ አንድ ከባድ የመሬት መናወጥ ተነስቶ 7.3 በሬክተር መሬት ተመዝኗል። የደቡብ ሱዳን መሳሪያ ታጣቂዎች በጋምቤላ ክልል የሚገኙ የሱዳን ስደተኞችን 140ዎችን በተኩስ አቁስለዋል። የሚሉት ለሰዓቱ ካሉ ዋና ዋናና ግንባር ቀደም ዜናዎች ሆናሉ። ዜናዎቹ በዝርዝር ባሳለፍነው ሳምንት ሐሙስ የእስራኤሉ ጠቅላይ ሚኒስትር ወደ ሞስኮ ጉዟቸውን አቅንተዋል። ተያይዞ የመጣው ዜና እንደሚያስታውቀው ከሆነ የእስራኤሉ ጠቅላይ ሚኒስትር ቢንያሚን ኔታንያሁ ከሩሲያው አቻቸው ቭላድሚር ፑቲን ጋር በመካከለኛው ምስራቅ ያለውን ውዝግብና በእስራኤልና በፍልስጤም መካከል ያለውን ግጭት ለመፍታት እንዲሁም የተለያዩ የጦር መሳሪያዎችን በተመለከተ ለመምከር መሆኑ ተገልጿል። የነዚህ የሁለት ሀገሮች ግንኙነት ብዙ ችግሮችን እንደሚቀርፍም ከወዲሁ ተነግሯል። ተያይዞ መጣው ዜና እንደሚያስታውቀው ከሆነ የእስራኤሉ ጠቅላይ ሚኒስትር ከሩሲያው ፕሬዝዳንት ቭላድሚር ፑቲን ጋር እንደዚህ አይነት ዲፕሎማሲያዊ ግንኙነት ሲያደርጉ የመጀመሪያው መሆኑን ዜናው አክሎ ገልጿል። የዚህ የሁለቱ ግንኙነት በመካከለኛው ምስራቅ ያለውን ችግር ሊፈታ ይችላል የሚል ግምት እንዳለ አንዳንድ የዜና ምንጮች ገልጸዋል። የደቡብ ሱዳን መሳሪያ ታጣቂዎች በጋምቤላ አካባቢ የሚገኙትን የሱዳን ስደተኞችን ተኩስ በመክፈት ከ140 በላይ እናቶችና ሕፃናቶችን በከባድ ሁኔታ አቁስለዋል። ተያይዞ የመጣው ዜና እንደሚያስታውቀው ከሆነ የኢትዮጵያ ጦር መከላከያ ኃይል እነዚህ ታጣቂዎች በማሳደድ 60ዎቹን እንደደመሰሰ ገልጿል። የኢትዮጵያ መከላከያ ኃይል ሚኒስትር አቶ ጌታቸው ረዳ እንደገለጹት ከሆነ ይህ በ2013 ዓ.ም እንደ ጎርጎሮሳውያን አቆጣጠርም እንደዚህ አይነት ቅጣት ወይም ደግሞ እንደዚህ አይነት ጥቃት ደርሶ እንደነበር አያይዘው ገልጸዋል። በዚህ በጋምቤላ ክልል አካባቢ የሚገኙ የሱዳን ስደተኞች እንደሚታወቀው በ2013 እንደ ጎርጎሮሳውያን አቆጣጠር በደቡብ ሱዳን በተነሳው የእርስ በርስ ግጭት ተሰደው ወደ ኢትዮጵያ ድንበር የገቡ መሆናቸውን አስታውቋል። ተያይዞ የመጣው ዜና እንደሚያስታውቀው ከሆነ የኢትዮጵያ መከላከያ ሚኒስትር ኃይል አቶ ጌታቸው ረዳ አያይዘው እንደገለጹት ከሆነ በዚህ አካባቢ በብዙ ሺህ የሚቆጠሩ የደቡብ ሱዳን ስደተኞች እንደሚገኙም ገልጸዋል። እነዚህ አደጋ ጣዮችም የደቡብ ሱዳን ወታደሮችና ኢትዮጵያኖች ያደራጁት የጦር ኃይል ሳይሆን አይቀርም የሚል ጥርጥር አለ ሲሉ መግለጫ ሰጥተዋል። ሆነም ቀረም የኢትዮጵያ መከላከያ ኃይል የሱዳንን ድንበርም ጥሶ በመግባት እያሳደደ እንደሚያጠፋቸውና እንደሚደመሳቸው መከላከያ ሚኒስትሩ አቶ ጌታቸው ረዳ መግለጫ ሰጥተዋል። ትላንት ጃፓንን ቅዳሜ ከባድ የመሬት መናወጥ አጠቃት። የመሬት መናወጡ 7.3 በሬክታር መሬት ተለክቷል። ተያይዞ የመጣው ዜና እንደሚያስታውቀው ከሆነ ቢያንስ 29 ሰዎች ሲገደሉ 1500 ሰዎች ከባድ የመቁሰል አደጋ ደርሶባቸዋል። የጃፓኑ ጠቅላይ ሚኒስትር ሻንዞ አባ እንደተናገሩት ከሆነ በዚህ የመሬት መናድ ከፍተኛ ዝናብ እየወረደ ነው፣ ወጨፎ ተቀላቅሎበት ብለዋል። ይህንን የመሬት መናድና የላላ መሬትን ዝናቡ ከጭቃ በመቀጠል የጎርፍ ናዳ እንደሚያስከትልም ገልጸዋል። ተያይዞ የመጣው ዜና እንደሚያስረዳው ከሆነ የቅርቡ የ24 ሰዓት እጣ ፈንታችን ከባድ ነው ሲሉ ተናግረዋል። የጃፓኑ ጠቅላይ ሚኒስትር ሺዞ አክለው ሲገልጹም
የዚህ የሚወርደው ኃይለኛ ዝናብ ከፍተኛ አደጋ በማድረስ ሁኔታውን ያባብሰዋል ብለዋል። የቁስለኞች ቁጥርና የሟቾች ቁጥርም እንደሚጨምር አስታውቀዋል። የጋዛ ሰርጥ ራስ ገዛ አስተዳደር አቡ ማዘን ወንድም አቡልዋሊ በደረሳቸው የካንሰር በሽታ ከካታር ወደ እስራኤል በመምጣት አሱታ በሚባል ከባድ የግል ሆስፒታል ውስጥ ሕክምና በመከታተል ላይ የሚገኙ መሆናቸውን ዜናው ገልጿል። የፍልስጤም ራስ ገዛ አስተዳደር አቡ ማዘን ባለቤታቸው በዚህ አሱታ በተባለ የግል ሆስፒታል ሕክምና ተደርጎላቸው እንደነበረም ተገልጿል። ተያይዞ የመጣው ዜና እንደሚያስታውቀው ከሆነ የአቡ ማዘን ወንድም ሁኔታ ጤናቸው በከባድ ሁኔታ እንደሆነም ዜናው በሰፊው ገልጿል። ክቡራትና ክቡራን አድማጮቻችን ለዕለተ እሁድ ከቀትር በኋላ ያቀረብኩላችሁ ዜናዎች እነዚህን ይመስላሉ። ሰሞኑን በሌላ ትኩስ ዜናዎች እስክንገናኝ ድረስ መልካም ቀን በያላችሁበት ጤና ይስጥልኝ።